ትና የወለው ሼክ የሚስቷ ድግምት ሚስቷ ዱባይ ነው አለች አደነቀበችም ሌላ ሚስት እንዳገባ የወለው ሼክ ነው የወሸ ወለው ሼክ ሚስት ያገባ ወለ ሽድስ ያገባ ወኔ ትና አይደችዋ በሼክ ዋና ሼክ ይባል ወለው ላይ ዋና ሼክ ነው ሼኩ ያባቱ ያም ባደም አለ 100 ብር ከኔ ተቀብሎ እዛ ጦንቃ ቤት ያሳደሰና አሉ በየአመቱ አመቱ ሁሉ በቃ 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 ሁለታችሁ ማውን ሰዓታችሁ ደርሷል ታይ ፍሪ ምስጋና ለስሜ ምስጋና ለክብር ይገባሃል ጌታ አይጓ እንድሪስ ምድረው ስራ ሞተራኛ ነበርኩ ሞተራኛ ጋር ተጋጭቼ ያው ተወገቡ ተቆርጦለ እሱ ያሳከም ሆስፒታል በቃ ያለው ነው ዜሮ ሆኜ ወገቡ የማ ወገብ አይ ሞተራኛ ነበርኩት አንተ ወድቀ አይደለም ሰውጥለ ሰው ሞተራኛ ጋር ተጋጨው እያየው ማረጂ ይዤ ዝምብዬ በቃ ተጋጨውት ዝምብዬ እየዚያ ያርኩት ባለዋልኩት ያኛው ሞተራኛ ተጋጨት ደረቱ ተቆርጦ ሆስፒታል ገባ በዛ ደረቱ ተቆርጦ አው ሶሳሊ ገባ ያ ሞተረኛ እያየ እንደዚህ ማሪ ይዛሏል ከአቲ ያዛሬ አስገባ ገባውበት ከዛ ኑሮ በቃ እስከዛሬ 0 0 እንደዚህ ያረገ ያ ጫለማ 929 ጭፍራ ይዞ ላይ ላይ ነበር ኢየሱስ ነጻ አውጥቷል አሁን ምን ረብሰራው አሁን ለጊዜው ስራው አልተመቸለኝም ከዛ ከወጣው በኋላ በቃ የርኩበት ሁሉም ዝግ ነው ዘግነው እኔ የሚያድበት ቦታ ይዘጋል መጀመሪያ ዘርግ እጄን ይወል ካሁን በኋላ ይሄ እጅ ዘርጋ እንደዚህ ሁለቱንም የነካው ነገር ሁሉ ይባረካል አሜን አሜን አርካ እንድሪስ እግዚአብሔር ይባርከው ከዚህ ጨለማ ህይወቴ ላይ ከፒታ ወደ 0 ኢንች ወርዶ ነበር ከማጋ ነው አንተ የመጣው እንዴ ብቻ ነው ዋይፋይ ላይ የከታተተው ነበርኩት ያንተ እንትኑ ማለት ነው በዩቲዩብ ዩቲዩብ የከታተልኩ በዛ ነው መጣሁት ታጥቀስ ይባርክ እሺ አሜን በኋላ እንድሪስ ነጻ ነው እሺ እናመሰግናለን ልጁ እየታከመ ነው ይሄ ደረቱ የተሰነጠቀ ልጁ ደረቱ ተቆርጦለት ያው እዛው ታረገባ በሷ ሳከም ሞቶ ነበር አጋጣሚ እዛበር እሷ አስተረፈ ከዛ በኋላ ያው ሁሉም ነገር 0 ነው 929 አጋን ኢየሱስ ነው እንዲሚያረጋው ጌታ ነጻ አውጥቷል ደስ ይያለ ይድ አሜን ተባረክ ቂራችን አላወሶራ ያ ኪክ ማ አጭ በርባሪ ያ እስኪ ተናገሩ ያ ልሳኑ ነው ያ አሁን ይሄንን ቢናገር አራ ተናገር አ ቀልቻ የቤተሰቡን አንተ በግም ይተረድልህ አ ብዙ ሰዎች ቦድናችሁ ዋና እሱ ልጁ በጣም ኑሮ ይፈልጋል ግን ካንከራተተ ብዙ ያ ሁለታችሁ ማውን ሰዓታችሁ ደርሷል ታይ ፍሪ ምስጋና ለስሜ ምስጋና ለክብር ይገባሃል ጌታ አይጓ እስኪ እናንተ ቤት የሚታረደውን ነገር ንገረኝ አማርኛ ታቅም ትንሽ አፋን አማራም ቢኮ ኦኬ እሺ ትራንስሌሽን ዋን መነከቸን ቀለማቶር እና ኢምቤክታው ትክክል ነው ወጋ አንቀላቶር ያባንኮ ኦላ ኦኬ በየአመቱ የሚያርደው በጎች አሉ በየአመቱ አዎ ስለዚህ መንፈሱ እኮ ገና ሲጠራ እዛ ወደቀ አሁን ደሞ እዚ ቤተክርስቲያን ስንት ጊዜ ሆነ በጌታ እኔ ንገሪው ኦጋሜ ጎፍታና ነይ ገቱርታያት ወጋ አብራፋሲኔራ አራተኛ አመት ይዛል አዎ አራተኛ አመት ይዛል በልሳን ተናገራለ እንዴ ልሳን እንዳን ዱበታ ወጋ ፍራንካና ከች አፋን ሀራ ዳንን ዱበታ ዱበቻን ቱሬ በረካ ንይሴ ወጋ ካና ከች ባካ ከዚህ በፊት አውራ ነበር በዚህ አመት ግን አውርቻ አላቀም
ኦኬ እሱ ልሳን አሁን እዚ እየተናገረ ነበር አንተ ያንተ እሱ ልሳን ልክ አይደለም በል አፉሪ ሃራናም አትዱራን ዱበቱ ሱኒት ስሪሚቲ አማ ካንሰራ እያቱ ሬሱኒ አሳቱ ሬጁ አሁን ሌላ መንፈስ ቅዱስን ትሞላለ በል አራፉና አፉራ ሃራ እንጉ ታምታ አሜን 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 እኔ በጣም ወዳለሁ ኢየሱስ በቃ የኡሌ ጊዜ አፋን ኦሮሞኝ ተናገር አፋን የሮንዳ የሮኒ አብዱ አርገኑ ፈራናሲ አማ አውርፋ ከጨም ብላቱ ረቶርበቶ ጉቴ ይራን ምን አለ አንድ ሳምንት ሜዳ ላይ ነበር ማድረው አዲስ ለሳን መሞላት ደግሞ እወዳለሁኝ ፈልጋለሁ ኢየሱስን ወዳለሁ ትፈልግ ነበር አዎ በየገኘ ከሸቲ ቃሉፊ ወንቶታ ወራ ቦረምት ጫቀለ ህረት ካው ባየን በርባራቱ ረዱራ እኛ ሀገር ላይ እነዚህ ቃልቻዎችና ቦረንትቻ የሚያደርጉ ወገኖች ላይ መነሳት ፈልጋለሁ ነኝ ተቀብተ መሄድ ትፈልጋለህ አዎ በጣም ኦኬ ኦኬ ታንክ ዩ ጂሰስ ተነስ እግዚአብሔር አምላክ በዘሮች አጋንንቶች ላይ ቀብቶ አንተን ያስነሳ አሜን አሜን ትላለ አሜን ሃሌሉያ ሪማራራ ባጆራ ለኪባ ኦራራ ባርጂ ግራባሶ ታንክ ዩ ጂሰስ የኛው ነህ አይኛ እሺ ያኛው ደግሞ ሌላ ነው ጌታ ይባረክ ድራተረ ኢየሱስ ኢየሱስ ጌታ ነው ኢየሱስ ድራተረ ኢየሱስ ጌታ ነው አሜን እንዴ ተቁበና ባካሱ ኢየሱስ ድራተረ ሃሌሉያ አሜን ታንክ ዩ ጂሰስ ኢየሱስ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።